እሺ እንደምን አላችሁ ተማሪዎች በዚህ ቪዲዮ ላይ የምናየው ማስመሪያችን ላይ የምናያቸውን ዩኒት ዲቪዥን ወይም ደግሞ የመለኪያ አሃድ ክፍፍሎች እንዴት እንደተሰሩና ለምን እንደተሰሩ ይሆናል ይህ ማለት አብዛኛውን ጊዜ ማስመራችሁ ላይ ብታዩት የተለያዩ መስመሮችና የተለያዩ ቁጥሮች አሉ ነገር ግን በትክክለኛ እነዚያ ነገሮች ለምን ለምን ፐርፐዝ እንደምንጠቀምባቸው ወይም ደግሞ ለምን ለምን አገልግሎት ሊውሉ እንደሚችሉ የምናይበትን የቪዲዮ ክፍል ዛሬ ይዘን ቀርበናል ስለዚህ በዚህ ቪዲዮ ላይ ከሚሊሜትር ጀምሮ እስከ ኪሎ ሜትር ድረስ ያሉትን የዩኒት ዲቪዥንስ ኦፍ ሌንግዝ ኦር ደግሞ የርዝመት መለኪያ የአሃድ ክፍፍል የሚለውን ክፍል የምናይ ሲሆን ከዚህም በተጨማሪ ከአንድ ዩኒት ሲስተም ወደ ሌላ ዩኒት ሲስተም እንዴት ልንቀይረው ወይም ደግሞ እዛ ላይ ያለው ማስመሪያ ሁለት አይነት ዩኒቶችን እንዴት አርጎ መግለጽ እንደሚችል የምናይበት ይሆናል። አሁን በመጀመሪያ ደረጃ አንድ ማስመሪያ ከመሰራቱ በፊት ልክ እንደዚህ አይነት መስታወት አይነት ቅርጽ ይኖረዋል። ስለዚህ እዚህ ላይ የምንፈልጋቸው መስመሮች አስመረን ወይም ዲቪዥኑን ሰርተን የምንሰራው ነው የሚሆነው። ለምሳሌ አሁን እዚህ ጋር ሴንቲሜትርና ሚሊሜትርን ብናይ እንደሚታወቀው ልክ ማስመሪያችሁን ብታዩት እንደዚህ አይነት ዲቪዥኖች ይኖራሉ። መጀመሪያ ላይ ለምሳሌ እዚህ ጋር ብናስጀምረው 1 2 3 4 5 6 7 8 9 10 የሚባሉ ከዚህ ከታች በኩል የምታያቸው ነገሮች አሉ። ስለዚህ እነዚህ 10 ሚሊሜትር ሲሞሉ መጨረሻ ላይ እንደረዘም ያለ መስመር ይኖርና እሱን መስመር ከስሩ 10 ብለን እንጽፍበታለን። ያ ማለት ምንድነው 10 ሚሊሜትር ነው ማለት ነው ይሄኛው። በላይኛው በኩል ደግሞ ልክ 10 ከሚለው ትክክል በላይ በኩል ደግሞ 1 ሚል ቁጥር አለ። ያ 1 ምንድነው ማለት ነው 1 ሴንቲሜትር ሞላ ማለት ነው። ያ ማለት 10 ሚሊሜትር እንደቆጠረን 1 ሴንቲሜትር ይሞላሉ። ያ ማለት ከአንደኛው ጫፍ እስከ አንደኛው ጫፍ ያለው ርቀት 10 ሚሊሜትር ቢሆን ያ ማለት በሌላ መለኪያ ያ ማለት በሴንቲሜትር ብንለካው 1 ሴንቲሜትር ይሆናል ማለት ነው። አሁንም ተጨማሪ እና ያለን እዚህ ጋር ልክ እነዚህኛዎቹንም ቆጥረን ልክ 10 ስንጨምርበት 20 ይሆናል። ስለዚህ 20 ላይ በታችኛው በኩል 20 ሚሊሜትር የሚለውን ስንገልጽ በላይኛው በኩል ደግሞ ስንት ይሆናል ማለት ነው 2 ይሆናል። ያ ማለት 2 ሴንቲሜትር ሆነ ማለት ነው። ከዛ ቀጣይ እንስራ ልክ እዚህኛውም ጋር ስንሰራ ለምሳሌ ይሄኛው ቁጥር ከሄደ በኋላ ልክ 30 ጋር ሲሞላ ከስር 30 ተብሎ ይጻፍበታል ከላይኛው ደግሞ 3 ብለን እንጽፍበታለን። ያ ማለት ምንድነው ከታች ያለው ሚሊሜትር ዲቪዥኑን ከላይ ያለው ደግሞ የሴንቲሜትር ዲቪዥኑን ነው የሚነግረን ማለት ነው። የሚለኩት ግን አንድ አይነት ርቀት ነው የሚሆነው። እዚህ ጋር ካያችሁት 10 ሚሊሜትር ማለት 1 ሴንቲሜትር ማለት ነው። ይሄን የሚያሳየን ነው የሚሆነው። ሌሎችንም ለምሳሌ እንደዚሁ እናያቸው። ለምሳሌ ከዚህ ጀምሮ እስከ መጨረሻው ድረስ ብታያቸው ቁጥሮቹን 40 50 60 70 80 90 100 ያለ ይቀጥላል እስከ ስንት ድረስ ይቀጥላል። ለምሳሌ እዚህ ጋር የምታዩት ማስመሪያ እስከ 200 ድረስ ይቀጥላል። ስለዚህ 200 ሚሊሜትር የምንለው ከታች ይኖራል ከላይ ደግሞ ከአንድ ጀምሮ 1 2 3 4 5 6 እያለ ደግሞ እስከ ስንት ድረስ ይሄድልናል ማለት ነው እስከ 20 ድረስ ይሄዳል ማለት ነው። ስለዚህ ይሄ ማስመሪያችሁ ለምሳሌ አብዛኛው ጊዜ አይታችሁት የምታውቁ ከሆነ የዚህን አይነት ማስመሪያ ልታገኙት ትችላላችሁ። ያ ማለት ማስመሪያው በታች በኩል ባለው ዲቪዥን ሚሊሜትር መለካት ስንችል በላይኛው በኩል ያለው ደግሞ ሴንቲሜትርን መለካት እንችላለን ማለት ነው። ለምሳሌ ይሄኛውም የሚያሳየን 1 ሴንቲሜትር ባጭሩ ስንት ሚሊሜትር ነው ማለት ነው። እዚህ ጋር 1 ሴንቲሜትር 10 ሚሊሜትር ነው ማለት ነው። ስለዚህ እያንዳንዷን ሴንቲሜትር ካያቻቸው እያንዳንዷ ሴንቲሜትር 10 ሚሊሜትር ትለካለች ማለት ነው። ሌላኛው አንድ ምሳሌ እዚህ ጋር ብናይ ለምሳሌ በሁለቱ ነጥቦች መካከለ ያለውን ርቀት መለካት ብንፈልግ አሁን እዚህ ጋር ካያችሁት ነጥቡ ከመጀመሪያው ጀምሮ እስከ ስንት ድረስ ነው ያለው ማለት ነው። ልክ እሱን ስንለካው ምን ሆኗል ማለት ነው። እዚህ ጋር ስንት ላይ ነው ያረፈው? 8 ሴንቲሜትር ላይ ወይም ደግሞ 80 ሚሊሜትር ላይ አልፏል ማለት ነው። ስለዚህ ምን እንለዋለን ማለት ነው? s equals to ስንት እንለዋለን ማለት ነው? 80 ሚሊሜትር ወይም ደግሞ 8 ሴንቲሜትር ነው ማለት ነው። ከዚህችኛው ነጥብ ብንለካው ስለዚህ እዚህ ጋር እንዳየነው አንድ ማስመሪያ ቢሰጣችሁ ማስመሪያችሁ መጀመሪያ ማየት ያለባችሁ ከመለከታችሁ በፊት በምን አይነት ዩኒት ወይም ደግሞ በምን አይነት ዲቪዥን የተሰራው የሚለው ትልቁና በየጊዜው ልንጠቀምበት የምንችለው ቴክኒክ ነው የሚሆነው። ስለዚህ እሱን አድርጉ። ሌላኛው ደግሞ አሁንም እንይ አሁን ከሚሊሜትር ወደ ሴንቲሜትር አይተናል። አሁን ደግሞ ከሴንቲሜትር ወደ ሜትር ከፍ ያለን እንሂድ። አሁን ልክ የማስመሪያው ዲቪዥን በዚህ መልኩ ቢታይ ያ ማለት ከታች ያለው ሴንቲሜትር ከላይ ያለው ደግሞ የሜትር ዲቪዥን ቢኖረን ከታች ልክ እንደዚህ እንቆጥራለን። እነዚህ እያንዳንዳቸው የምንቆጥራቸው ስንት ነው የሚሆኑት ማለት ነው። እያንዳንዳቸውን ስንቆጥር ለምሳሌ አሁን 10 ሞላ። ስለዚህ ምን ሆነ ማለት ነው? 10 ሴንቲሜትር። ስለዚህ 10 ሴንቲሜትር የሚል ነገር አለን። ከዛ ቀጥሎስ ደግሞ ምን ይመጣል? ልክ እነዚህን ከስር ደግሞ ልክ እንደዚህ 1 2 3 4 5 6 7 8 እያልኩኝ 10 ስጨምርበት ስንት ይሆናል ማለት ነው? 20 ሴንቲሜትር ይሆናል። ስለዚህ እንደዚህ እያለ አሁንም 30 ሴንቲሜትር፣ 40 ሴንቲሜትር፣ 50 ሴንቲሜትር እያለ ይቀጥላል ማለት ነው። ከታች በኩል ያለው ዲቪዥን ልክ ይሄኛው ዲቪዥን እየቀጠለ ከሄደ በኋላ
ልክ የመጨረሻው ለምሳሌ ካያችሁት 100 ሴንቲሜትር ሲሞላ ስንት ሆነ ማለት ነው? 100 ሴንቲሜትር ልክ እንደሞላ ስንት ሜትር ሆነ ማለት ነው? 1 ሜትር እንለዋለን። ያ ማለት ከመጀመሪያው ጀምሮ እስከዚህኛው ነጥብ ድረስ ያለውን ብንለካው 100 ሴንቲሜትር ይሆናል ወይም ደግሞ 1 ሜትር ይሆናል ማለት ነው። ሌላኛው ደግሞ ቀጣይ እንይ። ልክ ቀጣዩን ስናይ ምንድነው የሚያሳየን? አሁን ልክ በዚህ መሰረት ሁሉም እንዲቀጥል ብናደርገው ከስር ያለው ዲቪዥን አለን የራሱ የታችኛው ዲቪዥን በ10 እየጨመረ ነው የሚሄደው። በ10 ሴንቲሜትር ይጨምርልናል። ልክ መጨረሻ ላይ ከ100 ተነስቶ 110 120 130 ያለ እስከ ስንት ድረስ ይሄዳል ማለት ነው? ይነገር እስከ 200 ድረስ ይሄዳል። ልክ 200 ላይ እንደደረሰ ስንት ይሆናል ማለት ነው? 200 ሴንቲሜትር ሲደርስ አሁን እዚህ ጋር 1 ሜትር አልነበረ ስንት ሜትር ይለኛል ማለት ነው? 2 ሜትር ይለኛል። ያ ማለት ልክ 200 ሴንቲሜትር ሲደርስ 2 ሜትር ሆነ። 300 ሴንቲሜትር ላይ ቢደርስ ደግሞ 3 ሜትር፣ 400 ሴንቲሜትር ላይ ቢደርስ ደግሞ 4 ሜትር እያለ ይቀጥላል ማለት ነው። ስለዚህ ከሴንቲሜትር ወደ ሜትር የምንቀይርበት ዲቪዥን ወይም የምንቀይርበት ቁጥር ስንት ይሆናል ማለት ነው? ባጭሩ አሁን እዚህ ጋር ካያችሁት 1 ሜትር ስንት ሴንቲሜትር ሆነ ማለት ነው? 1 ሜትር 100 ሴንቲሜትር ሆነ ማለት ነው ባጭሩ። ስለዚህ 100 100 100 ሴንቲሜትሮች እየተጠራቀሙ 1 2 3 4 እያለ በሜትር እንገልጻቸው ይጠቅመናል ማለት ነው። ስለዚህ የሴንቲሜትር እና የሜትር ግንኙነታቸው ይሄ ይሆናል። እሺ አሁን ደግሞ ሁለት ነጥቦችን እንይ። ለምሳሌ እንደዚህ አይነት ሁለት ነጥቦች ቢኖሩ በሁለት ነጥቦች መካከለ ያለው ርቀት ስንት ነው? ስለዚህ በሁለት ነጥቦች መካከለ ያለውን ርቀት ለማግኘት ምንድነው የምናደርገው ማለት ነው? ስለዚህ ከዚህኛው ነጥብ እስከ ከዚህኛው ነጥብ ድረስ እንለካዋለን። ይሄንን ስንለካ ልክ አሁን ነጥቡ ያለው የት ጋ ነው? አሁን በሴንቲሜትር ዲቪዥን በኩል ስንት ላይ ነው? 100 ላይ። በሜትር ዲቪዥን በኩልስ ላይ ስንት ላይ ነው ያለው? 1 ላይ ነው ያለው። ስለዚህ ያ ማለት ይሄ ከዚህ እስከ ከዚህ የሚለካው ርቀት ለምሳሌ d ብለን ብንነሳ d equals to 100 ሴንቲሜትር which is equals to 1 ሜትር ይለናል። ወይም ደግሞ ባጭሩ ምንድነው ያልን ያለነው በሁለቱ ነጥቦች መካከለ ያለው ርቀት 100 ሴንቲሜትር ይሆናል ወይም ደግሞ በሜትር ብትለኩት 1 ሜትር ይሆናል ነው ያላን ያለው። ስለዚህ ባጭሩ 1 ሜትር 100 ሴንቲሜትር መሆኑን እናቃለን። ስለዚህ ማስመሪያ ስትጠቀሙ ወይም ደግሞ የትኛውንም ርቀት ለመለካት የምንጠቀምበትን ሜትር ስታዩ በምን ዲቪዥን ነው የተሰራው የሚለውን ማየቱ የመጀመሪያው ትልቁ ነገር ነው የሚሆነው። ስለዚህ ይሄንን ነገር ምን ጊዜም ቼክ አድርጉ። በምንድን ነው የተለኩት በምንድን ነው የተቀመጡት የሚለው ዋና መለኪያ መሳሪያ ስለሚሆን ነው። አሁን ደግሞ ወደ ቀጣዩ ዲቪዥን እንሂድ። ያ ማለት አሁን ከሚሊሜትር ወደ ሴንቲሜትር አይተናል፣ ከሴንቲሜትር ወደ ሜትር አይተናል። አሁን ደግሞ ከሜትር ወደ ኪሎ ሜትር ያለውን ዲቪዥን እንሂድ። ለምሳሌ ማስመሪያችን በዚህ መልኩ እናስቀምጠው። ከታች በኩል ሜትሩን እናስቀምጣለን፣ ከላይ በኩል ደግሞ ኪሎ ሜትር የሚለውን ዲቪዥን እናስቀምጣለን። አሁን የሜትሩን ዲቪዥን እንየው። እነዚህ የቆጠርናቸው 1 2 3 4 5 6 7 8 9 10 የምትለዋ የመጀመሪያው 10 የምትለዋ አሁን በዚህ ኬዝ እያንዳንዳቸው ነጥቦች 10 10 10 10 ነው ያላቸው። እነዚህን 10 10 10 10 ጊዜ ስታባዙት 10 ጊዜ 10 ስንት ነው የሚሆነው? 100 ዲቪዥን። ለምሳሌ አሁን ከታች በኩል ያለውን ዲቪዥን ከዚህኛው ነጥብ እስከ ከዚህኛው ነጥብ ያላችኋል 100 ሜትር ርቀት ብትሆነ ይላልን። በዚህኛው መስመር እየለካን ብንሄድ ልክ እዚህ ጋር 100 ይኖረኛል፣ ከዛ ቀጣይ እዚህ ጋር 200 ይኖረኛል፣ ከዛ ቀጣይ 300 ይኖረኛል። እንደዚህ ያለ ይቀጥልና መጨረሻ ላይ እነዚህ ቁጥሮች ልክ 100 200 300 400 ሜትር ይላል እስከ ስንት ድረስ ይሄድልኛል ማለት ነው? እስከ 1000 ድረስ መጣልን እዚህ ጋር። ስለዚህ ልክ 1000 ሜትር እንደደረሰ ኪሎ ሜትር አሁን መቁጠር ጀመረ። ኪሎ ሜትሩ ስንት አለ? 1 አለ ማለት ነው። ስለዚህ ኪሎ ሜትሩ 1 ሆነ። ያ ማለት 1000 ሜትር እንደሞላ 1 ኪሎ ሜትር ብለን እንቆጥረዋለን ማለት ነው። ቀጣይ ደግሞ እንሂድ። አሁን ልክ ከታች ያስቆጠር ነው ብንሄድ 100 100 እየጨመራችሁበት ብትሄዱ ያ ማለት 1100 1200 1300 እያለ የሚቀጥልልን ቁጥር ይሆንና እነሱን ቁጥሮች ደግሞ እስከ ስንት ድረስ ይሄዳሉ? እዚህ ጋር እስከ 2000 ድረስ ይሄዳሉ። ልክ ሜትር የሚቆጥረው ደግሞ 2000 ሲደርስ ኪሎ ሜትር የሚቆጥረው ስንት ላይ ይደርሳል ማለት ነው? 2 ላይ ይደርሳል። ያ ማለት 2 ኪሎ ሜትር ሆነ ማለት ነው። አሁን በዚህ መልኩ ቢቀጥል ያ ማለት 2000 3000 ሲሆን ስንት ኪሎ ሜትር ሆነ? 3 ኪሎ ሜትር። 4000 ሲሆን 4 ኪሎ ሜትር። 5000 ሲሆን 5 ኪሎ ሜትር እያለ ይቀጥላል ማለት ነው። ስለዚህ በአጭሩ እዚህ ዲቪዥን ላይ ካያችሁት ይሄ የተቀመጠው ማስመሪያ ወይም ደግሞ ይሄ መለኪያ የርቀት መለኪያ መሳሪያ በምን ዲቪዥን የተቀመጠው ማለት ነው? በዚህ ኬዝ በሜትር እና በኪሎ ሜትር ዲቪዥን የተቀመጠው። ስለዚህ እዚህ ጋር እንዳየነው 1 ኪሎ ሜትር ስንት ሜትር ሆነ ማለት ነው? ስለዚህ 1 ኪሎ ሜትር 1000 ሜትር ሆኗል ማለት ነው። አሁን ይሄንን እንየው። ለምሳሌ ሁለት ነጥቦች እንደዚህ አይነት ነጥቦች ቢኖሩም እዩት እንግዲህ ከዚህ ጫፍ እስከ ከዚህ ጫፍ ለምሳሌ ለኩ ብትባሉ አሁን ይሄ እንደምትት በኪሎ ሜትር ስለሆነ በጣም ሰፊ ወይም ደግሞ ረጅም ርቀት ነው። 2000
ሜትር አካባቢ የሚሆን ርቀት ነው ያለው። አሁን ሁለቱን ነጥቦች ለኩ ብትባሉ ከዚህ ነጥብ እስከዚህ ነጥብ ድረስ ለካን ስንለካ በሜትር ቢሆን የለካነው ስንት ነው የሚሆነው? ስንት ላይ ነው ያረፈው? 2000 ሜትር ላይ ነው። በኪሎ ሜትር ቢሆንስ? በኪሎ ሜትር ከሆነ ደግሞ ስንት ኪሎ ሜትር ላይ ነው ያረፈው? እዚህ ጋር አንድ አለኝ እዚህ ጋር ሁለት አለኝ። ስለዚህ ስንት ኪሎ ሜትር ላይ ነው ያረፈው ማለት ነው? 2 ኪሎ ሜትር ላይ ነው ያረፈው። ስለዚህ መጨረሻ ላይ ምን ብዬ መጻፍ ይችላል ማለት ነው? l በሁለቱ ነጥቦች መካከለ ያለው ርቀት l እኩል ነው 2000 ሜትር ወይም ደግሞ 2 ኪሎ ሜትር ብዬ ማስቀመጥ ይችላል ማለት ነው። በሁለቱ ዩኒት መጻፍ ይቻላል። እዚህ ጋር እንደምታዩት ለምሳሌ አንድ ጊዜ l እንላለን፣ አንድ ጊዜ ደግሞ d፣ ሌላ ጊዜ ደግሞ s እንላለን። እነዚህ ርቀትን ለመለካት የምንጠቀምባቸው ምልክቶች ናቸው። አንድ ሰው ከፈለገ s ሊለው ይችላል፣ d ሊለው ይችላል፣ l ሊለው ይችላል፣ b ሊለው ይችላል፣ h ሊለው ይችላል፣ ችግር የለውም። ስለዚህ ከአንድ ነጥብ እስከ ሌላኛው ነጥብ ድረስ ያለውን ርቀት ምን ያክል እንደሆነ ለመግለጽ እነዚህን ቴክኒኮች መጠቀም እንችላለን። ስለዚህ ከዚህ በኋላ ማስመሪያ ስታዩ ወይም አንድ የሚለካ ነገር አግኝታችሁ እሱን ለመለካት ስትነሱ በመጀመሪያ ደረጃ ማየት ያለባችሁ በምን ዲቪዥን ነው የተሰራው ወይም ደግሞ ክፍልፋዮቹ እዚህ ጋር የተቀመጡት ክፍፍል በምንድን ነው? በሜትር ነው? በሴንቲሜትር ነው? በሚሊሜትር ነው? በኪሎሜትር ነው የሚለውን በደንብ ለይታችሁ ማወቅ አለባችሁ ማለት ነው። እሱን ካወቃችሁ በኋላ የምትፈልጉትን ነጥብ መለካት ትችላላችሁ ማለት ነው። ስለዚህ ለዛሬ የነበረን ክፍል ይሄንን ይመስላል። ከዚህም በኋላ እናንተ የምትጠቀሟቸው ማቴሪያሎች በደንብ ለዩአቸው፣ አስተውሏቸው። ስለዚህ ለዛሬ የነበረን ይሄንን ይመስላል። በሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።